ዛሬ በጣም ወሳኝ ለደረት ለሲክስ ፓክ ለሲክስ ፓክ ለሹልደር እና እዚህ ጋር ላለው ለሞባይላችን ለማጥፋት የሚሰራ የሲታፕ አይነት ያሳያችኋል ማለት ነው። እሱ ኢብራሂም ኢብሮማን ጀምስ ዩቲዩብ ቻናል አለው፣ ቲክቶክም ላይ አለ ኢብሮማን ጀምስ። በሱ አሳያችኋለሁ የሚሰሩ ስራዎች አሉ። ለባክ ራሱ እናሳያለን ማለት ዙር ባክ ራሱ ዞርኔ አያያያያያያያ እሱ አሁን እናሳያችኋለን ማለት ዳይ ጎ። የመጀመሪያው ሲታፕ 10 10 3 ተሰራላችሁ። ዳይ ሄድ 1 2 3 4 5 6 7 8 9 10 በቃ ይሄ የመጀመሪያው ይሄን 10 ተሰራላችሁ ማለት ነው። ሁለተኛው የሲታፕ አይነት ደግሞ ዳይ ሁለተኛው እንደዚህ እግራችሁ አንድ ወደዚህ ይሰቀላል፣ ከዛ እየተዘዛር ማለት ዳይ ሄድ 1 2 3 4 5 ዳይ ከዛ በዚህ ዳይ 1 2 3 4 5 ይሄንን 5 5 አድርገን 10 3 3 እንሰራለን ማለት 10 10 3 30 ይሰራል ማለት። ይሄን በመስራት ሆድ እናጠፋለን። ቀጣይ ደግሞ ዳይ ቀጣይ ቀጥ እናደርገውና እግራችን ተረከዛችን እንደካለን 10 10 ዳይ 1 2 3 4 5 6 7 8 9 10 ይሄንንም 10 3 3 እንሰራለን ማለት። ይሄኛው ስንተኛው ነው? ስንተኛው ሲታፕ ነው? ይሄ ሶስተኛው የሲታፕ አይነት ነው ማለት ነው። የወርቅ ቅርጻችን ለማስተካከል ከዛ አራተኛው ዳይ ሳይክል እዛው ማለት ነው። ቀና ብለን ይሄን 20 ነው የምንሰራው። 20 3 3 60 ይሆናል ማለት ነው። 20 3 3 60 ይሄ 20 3 3 ከዛ አምስተኛው ተነስና ፑሻፕ የቅድሙ ይሰራል። ፑሻፕ ከዛ ክር ፑሻፕ ክር ፑሻፕ ክር ይሄን 10 ነው የምትሰሩት። 10 3 3 10 3 3 ሂድ ክር ፑሻፕ ክር ፑሻፕ ክር ይሄንን እነዚህን አምስቱን በመስራት የወርቅ ቅርጻችሁ ደረታችሁን ትከሻችሁን ማሳመር ትችላላችሁ ማለት። ቪዲዮውን ከወደዳችሁ ላይክ ሼር ሰብስክራይብ አድርጉ። ይመቻችሁ። የዛ ያቋም